ክቡራን የዩቲዩብ ቻናል ቤተሰቦች ዛሬ ስለ ኤርትራው ፕሬዝዳንት ኢሳያስ አፈወርቂ ውስብስብ ገመና እነግራችኋለሁ። ተከተሉኝ። ከዛ በፊት ግን በዚህ ቻናል የሚተላለፉ ሰበር ዜናዎችን፣ ጥብቅ ምስጢሮችንና የተለያዩ መረጃዎችን ለመከታተል ይህን የዩቲዩብ ቻናልን ሰብስክራይብ በማድረግ እንድትቀላቀሉ እመክራችኋለሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ውስብስብ ገመና። ከጋዜጠኞች ጋር ባደረጉት የትኛውም ቃለ መጠይቅ ምንም አይነት ለግል ህይወታቸው አወርተው የማያውቁት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጥቂት የሚባሉ ሰዎች ብቻ ለግል ህይወታቸው ያውቃሉ። ለመሆኑ ፕሬዝዳንት ኢሳያስ አፈወርቂ ማን ናቸው? ኢሳያስ አፈወርቂ በ1936 ዓመተ ምህረት በአስመራ ከተማ ነው የተወለዱት። የሁለተኛ ደረጃ ትምህርታቸውን በልዑል መኮንን ሁለተኛ ደረጃ ትምህርት ቤት ተከታትለዋል። ያስመዘገቡት ከፍተኛ ነጥብ የቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ፣ በአሁኑ በአዲስ አበባ ዩኒቨርሲቲ የኢንጂነሪንግ ትምህርት እንዲከታተሉ ቢያስችላቸውም በ1958 ዓ ም ትምህርታቸውን አቋርጠው የኤርትራ ነጻ አውጪ ግንባርን ለመቀላቀል ወደ ሱዳን ተጓዙ። የኤርትራ ነጻ አውጪ ግንባርን ከተቀላቀሉ በኋላ የትግል ስልቱ ስላልተስማማቸው ከጥቂት ጓዶቻቸው ጋር በመሆን የራሳቸውን ምስጢራዊ ቡድን አቋቋሙ። በመቀጠልም አቶ ኢሳያስ እና ጓደኞቻቸው በኤርትራ ለሚያደርጉት ትግል የውትድርና ስልጠና ለመውሰድ ወደ ቻይና ቀኑ። በቻይና የሁለት ዓመት ቆይታቸው ስለ ተለያዩ ፖለቲካዊ ርዕዮተ ዓለሞችና የደፈጣ ውጊያ ስልቶች ስልጠና ወስደዋል። በ1960 ዓ ም ከቻይና መልስ የኤርትራ ነጻ አውጪ ግንባርን አመራር ሆነው አገልግለዋል። ከሁለት ዓመት በኋላ በ1962 ማለት ነው የኤርትራ ነጻ አውጪ ግንባርን ውስጡ በተፈጠረው አለመስማማት በሶስት ቦታ ሲከፈል እዛው ነበሩ። ከአስር ያልበለጡ አባላት ነበሩት የኢሳያስ አፈወርቂ ቡድን። ወደ ደቡብ አበባዊ ምስራቅ ኤርትራ በመሄድ ትግሉን ጀመረ። በ1963 ኢሳያስ አፈወርቂ የብሔርና የሃይማኖት ልዩነቶችን ስለማጥበብና የተቀናጀ ትግል ስለማካሄድ የሚያትት ትግላችን እና ግቡ የተሰኘ ማኒፌስቶ ጽፎ ነበር። በ1967 የተበተነውን ግንባር እንደገና በማሰባሰብ ኢሳያስ አፈወርቂን የወታደራዊ ኮሚቴ ሊቀመንበር አድርጎ መረጠ። ከሁለት ዓመት በኋላ ደግሞ ኢሳያስ የግንባሩ ምክትል ዋና ጸሐፊ ሆነው የተመረጡ ሲሆን በ1979 የግንባሩን ዋና ጸሐፊ ሆነው ተመርጠዋል። ኢሳያስ ከነጻነቱ በኋላ በ1985ቱ ህዝበ ውሳኔን ተከትሎ የኤርትራ የመጀመሪያው ፕሬዚዳንትና የብሔራዊ ምክር ቤት ዋና ጸሐፊ ሆነው የተመረጡ ሲሆን ይህም የመንግስትን የሥራ አስፈጻሚና የፍትህ አካሉን በቁጥጥራቸው ስር እንዲሆን አስችሏቸዋል። ፕሬዚዳንት ኢሳያስ አፈወርቂ የሚመሩት ህዝባዊ ግንባር ለዲሞክራሲና ለፍትህ ፓርቲ በሀገሪቱ የሚገኘው ብቸኛው የፖለቲካ ፓርቲ ሲሆን ከመስራቾቹ መካከልም አንዱ ናቸው። በ1989 ዓ ም ጸድቆ የነበረው ህገ መንግስትም ስራ ላይ ሳይውል ቀርቷል። በኢሳያስ አፈወርቂ የሚመራው የኤርትራ መንግስት በተለያዩ አጋጣሚዎች በሰብአዊ መብት ጥሰትና በሀገሪቱ ውስጥ ዴሞክራሲያዊ ለውጥ አላመጣም ተብሎ በተደጋጋሚ ይወቀሳል። ኢሳያስ የኤርትራ ነጻ አውጪ ግንባር አባል ከነበሩት ሳባ ኃይሌ ጋር ትዳር መስርተው በአሁኑ ጊዜ የሁለት ወንዶችና የአንድ ሴት ልጅ አባት ናቸው። ሃይማኖታቸው የኦርቶዶክስ ክርስቲያን ሲሆን ፕሬዚዳንት ኢሳያስ አፈወርቂ ከዓለማችን በቁመት ረጅም ከሚባሉት የሀገር መሪዎች መካከል አንዱ ናቸው። በአፍሪካ ለረጅም ዓመታት በሀገር መሪነት በስልጣን ላይ ከቆዩ ፕሬዚዳንቶች መካከልም ይመደባሉ። አድማጮች፣ ይህንን የፕሬዚዳንት ኢሳያስ አፈወርቂን ገመና ስላዳመጣችሁ አመሰግናለሁ። ፔጃችንን ሰብስክራይብ በማድረግ የተለያዩ መረጃዎችን መከታተል ትችላላችሁ። ሰላም፣ ፍቅር፣ ረጅም እድሜ ለኢትዮጵያና ለኤርትራ ግንኙነት።